ውድ የሃሪ ቴሌቪዥን ተመልካቾቻችን እንግዲህ የምትመለከቱት የቡዬ ልዩ ፕሮግራምን ወደ እናንተ ያደረሰን ምን ገኘው ማለት ነው። በኢትዮጵያ እንግዲህ በርካታ ባህሎች እንደሚከናወኑ እናውቃለን። በመላው ብሔር ብሔረሰቦች ዘንድ የተለያዩ ባህላቶች በየአመቱ ሲከበራሉ። ከነዚህ ባህላቶች መካከል እንግዲህ ልክ ነሐሴ ብቅ ሲል ከሚታወሱ ባህላቶች መካከል የፍልሰታ ጾምና ቡዬ ባህል ሆያ ሆዬ ማለት ነው የሚታወቅ ነው። እንዲሁም አዲስ አመት ሲመጣ የሴቶች ዝማሬ የሚታወቅ ነው፣ አበባዮች ማለት ነው። ስለዚህ ከነዚህ ባህላቶች መካከል ወንዶች በወንዶች የሚከናወነው የቡዬ ባህል ይገኝበታል ማለት ነው። ቡዬ እንግዲህ በየሰፈሩ ወጣቶች፣ ህጻናቶች፣ አዛውንቶች እየተሰባሰቡ የሚያከብሩት ትልቅ በዓል ነው። ቡዬ መንፈሳዊና ባህላዊ አከባበር አለው። እንግዲህ ይህ የምትመለከቱት በሰፈር ውስጥ ባህላዊ አከባበሩ ምን ይመስላል የሚለውን የቃኘንበት ፕሮግራማችን ነው። ይህ ቅኝት እንግዲህ በቀበሌ 17 ህብረት ጸረ ኤድስ ወጣቶች እንዲሁም የሰፈር ጎረምሶች ተሰብስበው በጋራ ቡዬን ሲያከብሩ ነው ብቅ ብለን የቃኘ ነው ማለት ነው። እንግዲህ እነዚህ ወጣቶች ቡዬን አስመልክተው ደግሞ የተለያዩ ለጎዳና ተዳዳሪዎች ለ50 የሚሆኑ የጎዳና ተዳዳሪዎች አልባሳትንም አዘጋጅተዋል። ይሄ ደግሞ የሚበረታታ ነው። ስለዚህ ሁሉም ማህበረሰብ ባህሉን ጠብቆ ከማቆየት አንጻር የበኩሉን አስተዋጽኦ ማበርከት ይኖርበታል እንላለን። ወጣቶቹን እንግዲህ ይበርቱ ነው የምንለው። ታዳጊዎችም ይህንን ባህል ጠብቆ ማቆየት አለባቸው፣ ወጣቶቹን መከተል አለባቸው። ስለዚህ ቤተሰብም እነዚህን ወጣቶች ባህላቸውን ጠብቆ እንዲያቆዩ ከማድረግ አንጻር የበኩሉን ሚና መወጣት አለበት እንላለን። በዓሉ እንግዲህ የሰላም የፍቅር የደስታ እንዲሆንላቸው ነው የምንመኘው ማለት ነው። እንግዲህ ወጣቶቹ ያዘጋጁ ስጦታ ምንድን ነው? እሱ ይህንን ጭፈራ ሲያዘጋጁ ባህላቸውን ጠብቀው ከማቆየት አንጻር እስቲ ምን ይጠበቃል ከወጣቱ? ታዳጊውስ ባህሉን ጠብቆ ከማቆየት አንጻር ምን ማድረግ ይኖርበታል? ቤተሰብስ ምን ይጠበቅበታል የሚለውን እንግዲህ ከወጣቶቹ ጋር ቆይታ እናደርጋለን። አብራችሁን ቆዩ ከሃሪ ቴሌቪዥን ልዩ ፕሮግራማችን ጋር። ፍጹም ገብረ ስላሴ ይባላለሁ። ያው የህብረት ወጣት ጸረ ኤድስ ማህበር አባል ነኝ። ያው ዛሬ እያከበርን ያለ ነው ቡሄን ነው። ቡሄ እንደ አይነት አንዳንድ የሃይማኖት ክብረ በዓሎች ከሃይማኖት ክብረ በዓል ባለፈ የማህበረሰብ መስተጋብርና ወጣቶችን አልባሌ ቦታ ከመዋል ምናምን የሚጠብቅ ጥሩ ክብረ በዓሎች ናቸው። በዚህ አጋጣሚ እኛ የበኩላችንን ወጣቶች ላይ እንደኛ ማክበር ለማይችሉት ለጎዳና ተዳዳሪዎች ልብስ ምናምን የቻልነውን ከአካባቢው ማህበረሰብ ያሰባሰብነውን በዚህ አጋጣሚ ልገሳ ለማድረግ አንዳንድ ነገሮችን በጎ ተግባሮችን ለመዋል ይህንን ፕሮግራም እዚህ ላይ አዘጋጅተናል። ቤተሰብም ይህንን ነገር በማየት ማድረግ ያለበትን የየራሱን ተግባር ለልጆቻቸው ይህንን ባህል በማስተማር ሴትን ከመጠበቅ አንጻር ትልቅ አስተዋጽኦ ይጠበቅበታል። ይሄ ደግሞ እንደ ሀገር ለወጣት ለታዳጊዎችም በጣም ትልቅ ጥቅም የሆነ ክብረ በዓል ነው። ወጣት እንግዲህ ያው አሁን ባለንበት ጊዜ ላይ ያው በብዙ ነገር ተሸፍኖ ያለበት ጊዜ ነው። ስለዛ የማይሆን ቦታ ከመዋል ራስን ከማወቅ አንጻርም አገር ያለችበትን እኛ ምን ላይ ነው ያለ ነው፣ ምን ያህል ባህል አለን፣ ምን አይነት እሴቶች አለን የሚለውንም ጠለቅ ብሎ የሚያይበት አጋጣሚ ይፈጠርለታል ብዬ አስባለሁ። በጣም ይሄ ትልቅ ኢሹ ነው። አሁን ላይ እኛ ማድረግ ያለብን ነገር እንደ ወጣት ልጆችን ወደ እንደዚህ አይነት ቦታ ሰብስቦ እዚህ ማህበር ላይ ምናምን እንዲሳተፉ ማድረግ በብዛት ያው ራሳቸውን ሳይኮሎጂካሊም ሆነ ፊዚካሊም ለራሳቸው የሚጠቅማቸው በጣም ብዙ ነገር አለ። እንደ ህብረት ጸረ ኤድስ ማህበር ደግሞ አሁን ላይ በጣም ብዙ ነገር እየሰራን ነው። መጥተው ማህበራችንን ቢቀላቀሉ በዚህ አጋጣሚ የምንሰራቸውንም ነገር ባዩ በጣም አሪፍ ነው። ያው ወጣት መዋል ያለበት ከወጣት ጋር ስለሆነ እንደ ወጣት ማሳለፍ ያለበት ነገር በጣም ራሱ ላይ ራስን በመቅረጽ መሆን አለበት። ስለዛ ራስን በሱስ ወይ በሌላ ነገር ሸፍኖ ከመዋል ራስን በመገንባትና የራስ ማንነት ላይ በመስራት ብንሆን በጣም የተሻለ ነው ብዬ ነው ያስባል። ያው ያለንበት ነገር እንደሚታወቀው ነው። ወጣት የራሱን ነገር ማድረግ አለበት። የራሱን ነገር ማድረግ አለበት ስንል በተሰማራበት በሁሉም ላይ እንደ ሀገር የሀገር ፍቅሩን ማሳየት አለበት። የሀገር ፍቅር ማለት ቀላል ነገር አይደለም። የሀገር ፍቅር ለመጪው ትውልድ ለዛሬ 20-30 ዓመት ቀድሞ ማሰብ ነው። ስለዚህ ይህንን በማሰብ እንደ ወጣት ተረካቢ አካል ነውና ብዙ የየራሱን ድርሻ መወጣት አለ። እርዳታውን ለማድረግ ያነሳሳል። ያው እኛ ሰላም ሆነን እኛ ለብሰን ስለሄድን ሁሉም ሰው እንደዛ ነው ማለት አይቻልም። በጣም በብርድ
ግዜው ወቅቱ በጣም ብርድ ነው ክረምት ነው መንገድ ወጣ አሁን ራሱ ብታይ በጣም ብዙ የጎዳና ተዳዳሪዎች በጣም በግድ ቢያንስ እንኳን ሳምንት ያህል ይቆይላቸዋል በሚል ይሄን ልብስ ለመለገስ ወሰነ እችን አጋጣሚ እንኳን የቻል ነው ያው ያለውን የሰጠን ፉጋ ይባልም ይባላል በባላችን ስለዚህ ያለውን የሰጠን ይሄንን ለማበርከት ነው ሰሜ ፍቅር ወጣት ከህብረት ወጣት ማዕከል ፍቅር ብዙ ነው ይባላል የመጣሁት ከዚሁ ከህብረት ወጣቶች ማህበር ሲሆን የቀበሌ 18 ሐኪም ወረዳ ነዋሪ ነው ወጣቱ በዚህ ሰዓት ላይ በሰፊው ሁኔታ በሱስ በተጠቃበት ሁኔታ ነው ሀረር ላይ የሚታየው ያም ቢሆን እንደ ወጣት ማህበራት በየቦታው ወጣት ማህበራቶች እንዲሁም ወጣትን ያማከሉ ብዙ ወጣትን ተሳታፊ ያደረጉ ብዙ መድረኮች በክልሉ እየተመቻቸ ስለሆነ ወጣቱ በዛ መንገድ ሄዶ እንዲሁም አሁን ላይ ያለ እየጠፋ ያለ ባህላችንን አብሮ መኖር መቻቻል የፍቅር ሀገር መሆናችንን እንዲሁም እንደ ሀረር የምንታወቅበት ፍቅር የሀረር ከተማ የፍቅር የመቻቻል እንዲሁም የአንድነት መሆኗን ለማሳየት ሁሉም ካለበት ተነሳስቶ ወደ ባህሉ ቢመለስ አሪፍ ነው ስለላለ ያው ከቢሮዎችም ከቤተሰብም አንጻር ወጣቱን ወደ ሌላ መንገድ የሚሄድበትን አስተተው ምክርም አለ ባይዘው ብዙ ነገሮች አሁን ላይ ከባህላችን እየቀሩ እየተቀረፈ ያሉ ነገሮች አሉ ቤተሰቦችም ከዛ አንጻር ደግሞ ወጣቱ መንገዱን እንዳይስት የራሳቸው ሚና መጫወት አለባቸው ባሉነ መንገድ የሚሄድ ማንኛውንም ወጣት ወደ መንገድ እንዲመለሱ እንዲሁም ከማህበረሰቡ ጋር አንድ ላይ እንዲበለጽግ የሚያስፈልገውን ወጣት ከቤታቸው አንጾው እንዲያወጡ ያስፈልጋል ማለት ነው። ያው መረዳዳት ያው ከራስ ይጀምራል ከጎረቤት ከወገን ከወንድም ከአያት ይጀምራል። ያው ሁሉም ሰው ያለበትን በልቶ ማደር የቻለ ሰው ሌላውን በልቶ ማደር የማይችልውን ሰው መርዳት አለበት ብለን የተነሳ ነው። እኛ በአቅማችን የምንችለውን የጎዳና ተዳዳሪ በጎዳና ላይ የኖሩ ያሉ ወጣቶችን ሰብስበን የምንችለውን ሰው በቁጥር ፈቃደኛ የሆኑትን ወደ ማሳደጊያ ህፃናት ማሳደጊያ የምናስገባበትን መንገድ እያመቻቸን ነው። በሌላኛው መልኩ ደግሞ ካለን ላይ የምንለብሰው ያጣጠሩ ልብሶች አሉ ከየማህበረሰቡ ከየቤታችን ሰብስበን እንዲሁ ለነሱ በዚህ ብርድ ላይ ናቸው በዚህ ወቅት ላይ በጣም ያስቸግራል። አጉል አጉል ሱሶችን የሚጠቀሙበት ምክንያት ብርድ ረሃብን ከመከላከል አንጻር ስለሆነ እኛም ደግሞ ያቅማችንን ከራያችን ላይ ያጥረውን የተቀመጡ ብዙ ልብሶችን ሰብስበን አንድ ላይ ለነሱ ድጋፍ መስጠት ነው የኛ ያነሳሳን። ያው አደጅ ላይ ብዙ አባያ አካባቢ ብዙ ጉዳን ተዳዳሪዎች አሉ በልተው ማደር የማይችሉትን ያቅማችን እያበላን እንዲሁም ልብስ የሌላቸውን ባቅማችን እያለበስን እንገኛለን ማለት ነው። አሁን ላይ ከባህላችን አንጻር መጀመሪያ መቻቻል ነው ኢትዮጵያዊነት ሲባል እንዲያ ጀነራሊ እንዳጠቃላይ ኢትዮጵያዊነት መረዳዳት ነው። ሁሉም ሰው ክፍተት ይኖርበታል በክፍተቱን ያ አቅም በሚችል መልኩ ክፍተቱን መሙላትና መረዳዳት ባህላችን ነው። አንድ ሰው ይራባው አንደኛው ጠግቦ ተርፎት ማደር ከድሮም ከአባቶቻችን የለም ያለውን እኩል ነው ቢርበንም እኩል ነው ቢጠማንም እኩል ነው ሰንታጉም እኩል ነው ያለንን ማካፈል ነው የኛም አላማ ወደፊትም እንዲኖር የምንፈልገው አንድ ነገር ያለው ያባቁሙ እሱም አካፍሉ ሁለት ያለው አንድ ስጥላል እና ያንን በመመስረት ያዛ ላይ ተንተርሰን ነው እኛም ያለንን ለሌሎች ያካፈልን ያለ ነው ማለት ነው። አለ ከዛ ነረሰው ወየ ማጋሽዬ ወየ ገለበሰው ወየ ማልፎ ወየ አጀራው ወየ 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 እሺ መዝገቡ ተሰራ ባላለው እዚህ 17 ቀበሌ ነው የምኖረው። ህብረተሰቡ በዚህ ሰዓት ባንስ ያው በየአመቱ ወይ ይከበራል በየአመቱ ወይ ሲከበር ግን ሁሌ ይከበራል ስናከብር ደግሞ እግዚአብሔር ይመስገን ሁሌ ለማንኛውም ህብረተሰብ ማንኛውም አመት ባል በመጣ ቁጥር ለጉዳና ተዳዳሪዎች መንገድ ላይ ለወደቀ ለ ነዳያኖች በሙሉ ያው እርዳታ ያደርጋል እዚህ ሰፈር ነዋሪዎች ማለት ነው። እና በየአመቱ ሁሉም የሚያደርጉት ነገር በጣም እጅግ ደስ የሚል ነገር ነውና ያካባቢው ህብረተሰብ በጣም እርዳታ ያደርጋል እዚህ አስተዋጽኦ ያደርጋል እና በእንደዚህ አይነት ህብረተሰቡም ግንኙነት ያለው ግንኙነት በሙሉ እጅግ መልካም ነገር ነውና በጣም ደስ የሚል ማህበረሰብ ነው ያለው እዚህ አካባቢ ላይ ማለት ነው። ይሄ በጣም በየአመቱ ስናከብር
ሁሉ ጊዜ እንደዚህ በጣም ደስ የሚል ባህል ነው መናከብረውና በየጊዜው እኔ በርግጠኝነት ማየው ነገር ምንድነው ሁሉ ጊዜ ደስ ብለን እናከብራለንና ስናከብር ደግሞ ህብረተሰብ ሁሉ መልካምነት ወጣትነቱን በሙሉ ያለውን በሙሉ አስተዋጽኦ ያደርጋል ያንን አስተዋጽኦ ስናደርግ ደግሞ ታዳ ያለው የሌለውም ሁሉ አንድ ላይ ይሳተፋል በጣም ደምቀን አክብረን አመት በዓል አስመስለን ሁሉ ነገር እንካፈላለንና በጣም ደስ በሚል ሁኔታ እናከብራለን እና ይሄን ይመስላል ወጣቱ አሁን ምንም የሚጠበቅበት መስል ከዚህ በኋላ ያለው ነገር ቢያንስ ከዚህ በፊት ብዙ ነገሮች ያሳልፈናል ከዚህ በኋላ ያሉት ነገሮች ገና ከትንሽ ጀምረን ወደ ትልቅ ደረጃ ለማሳለፍ ማለት ነው ነገሮችን ለማሳደግ ብዙ ነገሮችን እንጠብቃለን ከዚህ በኋላ ማለት ነው ትምርት ለሚማሩ ገና ብዙ ነገሮችን አሁን በዚህ ሰዓት ቢያንስ አቀመ ደካሞችን ይረዳሉ እንረዳለንና ወጣቱም ህብረተሰቡም አንድ አይነት የሆነ አስተዋጽኦ ያበረክታልና አንድ አይነት አመለካከት እንዳለው ገና ብዙ ነገሮችን ያደርጋል ድጋፍም እናደርጋለን በብር ለሌላቸው ብር እንገዛለን ደብተር ለሌላቸው ደብተርም ይገዛል እና በእንደዚህ አይነት ሁኔታም በተለያየ ነገሮች ያጡት ነገሮች ሁሉ በማበረከት ድጋፍ የተለየ ነገር ያደርጋል ብዬ አምናለሁ እኛም ያሰብነው ነገሮች ብዙ ነገሮች አሉ እና ይሄን ነገሮችን ለማሳለፍ እጅግ እንጠብቃለን ብለን እናስባለን ከወጣቱ ጋራ ማለት ነው አሜን ለሁላችንም እናመሰግናለን ስሜ ታጋይ ታምሩ ይባላል በቀበሌ 17 ነዋሪ ነኝ እና ዛሬ ቡሄ ያበራው ቡሄ በጣም ቆንጆ ነው ያው በአመት የሚመጣ ነገር ስለሆነ በጣም ደስ ብሎን ነው የምናከብረው ህብረተሰቡ ደግሞ ያው ባላችን መጥፋት የለበትም ተተኪ ትውልድ እንዲያሳየናቸው ተተኪው ያየ ነው መሄድ ያለበት አሎዛ ተተኪ ታላየ ባል ይጠፋል ባል ደግሞ መጥፋት የለበትም ስለዚህ እኔማ ብሬ ቡሄ ያከበርኩ ነው ማለት ነው እኔ በጣም ደስተኛ ነኝ ከኛ ሳይሆን ከናቶቻችንም ይወረስነው ነው ከወለጆቻችን ይወረስን የመጣነው ነው እና ይሄ ደስተኛ ነኝ እኛም እና ይሄ አካባቢ ደግሞ በጣም ልዩ ነው በቃ በየአመት ቡሄን እናከብራለን መስቀልን እናበራለን ይሄ ችቦዎች ሜዳ ዳመራ በማብራት የታወቀች ነች ስለዚህ ሰውም ጓጉቶ ነው የሚጠብቀን ማለት ነው በቃ እኛ ስፈር ሙስሊም ክርስቲያን አናቅም ሁላችንም አንድ ነን ሙስሊም ክርስቲያን የለም የምታየው ህብረተሰብ ሙስሊሙም ክርስቲያኑም እዚህ ጋር ነው ያለው ጓጉቶ ነው የሚጠብቀው ማለት ነው እና ያው በዓላችን እንዳይጠፋ ስንል ያው ለልጆቻችን ከህብረተሰቡ የሚጠበቀው ማስተማር ወላጆች ይሄ ነው በዓላችን የሚባል ነገር እያስተማረ ህብረተሰቡ ከእንደገና አሁን ቡሄ ሙልሙል አለ ብርም ይፈልጋሉ ይሄንን እንዲ ነው ያሉ እየሰጡ በዓልን ማስተማር ያው ይጠበቅብናል ማለት ነው ስሜ ሳምሶን ብዛዩ ይባላል እነሆ ዛሬ የቡሄ ባህል በመከበሩ በጣም ትልቅ ደስታ እየተሰማ ነው እና ወጣቶች በዚህ አካባቢ ላይ ያደረጉ ያሉት እንቅስቃሴ በጣም አመርቂ ነው ለዳዎች እንረዳለን ብለው ያሰባሰቡ ልብሶች አሉ የተለያየ የሚደረጉ ነገሮች አሉ እነዛን ነገሮች በእኛ ብቻ አይደለም ተተኪ ትውልዶችን እዚህ ቡሄ ላይ በማየታችን እጅግ በጣም ደስተኛ ነን እነዚህ ትውልዶች ነገ ከነገ ወዲያ እዚህ ጋር ብቻ ሳይሆን በተለያየ ስፍራና በተለያየ አካባቢ ላይ ቡሄን በደመቀ ሁኔታ እንደሚያከብሩ በእርግጠኝነት መናገር ይችላለሁ ይሄን ነገር ደግሞ ብለው ያው ባለው ነገር ላይ እዚህ ጋር በመናየው ነው እዚህ አካባቢ ላይ ያሉ ጸረ ኤድስ ወጣቶች እየሰሩት ያለው ነገር ጥሩ ነው በርቱ የሚባለው መንግስት የሐረሪ ክልል ባለው አቅም እነዚህን ወጣቶች ቅዳሜ እሁድም ፕሮግራም እያዘጋጀ እንደ ቴሌቶን የሆነ የገቢዎች ገንዘብ ምናምን በማሰባሰብ ለዳዎች ያላቸውን እርዳታ እንዲቀጥሉና እንዲበረታቱ ስል በጣም አመሰግናለሁ ይሄ ድልም ኖሮኝ ስላወራው ላመሰግን ወዳለሁ የፕሮግራም ላይ በመገኘቴ በጣም ትልቅ ሚና አለው ይህንን ነገር ያው በዓልን ብቻ ባንጠብቅ ባለን በምናገኘው አጋጣሚ ዳዎችን መርዳት መልካም ነው እነሆ በዓሉ ደግሞ ይሄ ይበል የሚያሰኝ ነው በዚህ ሰዓት ላይ ወጣቱ የተለያየ የውጭ ሀገሮች ነገሮችን ነው እየተመለከተ ያለው ኢትዮጵያዊነት ስሜት የሚቀሰቀስ ይሄ በዓል ደግሞ ሲወርድ ሲዋረድ የመጣ ነው ኢትዮጵያዊነታችን የሚገልጽ ነው እነሆ ያንን ነገር ደግሞ ወጣቱ ተምሮ የተሻለ ካሉባልታና ከማይፈለግ ወሬዎችን ከመስማት ይልቅ እነሆም ባለው ሰዓት ላይ ያለውን ነገር ትቶ ወደ መልካም አንድነት ወደ መልካም ፍቅር ኢትዮጵያ አንድነት ወደሚለው ወደ አባቶቻችን ቀድሞ ስርዓት ቢመጣ ደስ ይለኛል ያለውንም ደግሞ ቤተሰብ ልጆቹን በመልካም ሁኔታ እያስተማረ ባሉን ቡሄ ቡሄ ብለው ሲጨፍሩ በር መዝጋት ውሻ መልቀቅ ሳይሆን ያለውን
ቡልሙልም ቢሆን እግዚአብሔር ያበርታችሁ ጠንከሩ ቆንጆ ነው ብሎ መደገፍ ነው ያለበት ያው እኛም ባለን በአቀማችን ዚጋ ሰብሰብ ብለን ይሄን በማረጋችን ደስ ብሎናል ወሸታ የኮካማ ከፋፋ ያው ባለው ነገር ላይ ብዙም ባንዘጋጅ ያለነው ያቀማችን ያለ ያው እንደው ኔታው አርገናል በርቱ ለማለት ነው ጠንከሩ ለተሻለው ደግሞ ተዘጋጅተን የተሻለ ነገር እንደምናደርግ ቃል እንገባለን እኔ ምክትል ኢንስፔክተር አበበ ታምሩ እባላለሁ። እዚህ ኗሪነቴ ሐኪም ወረዳ ቀበሌ 17 ያው ከባህል ከትውልድ ትውልድ እየተቀባበለ የመጣ ነውና ያሁኖቹ ወጣቶች ደግሞ ባህላቸውን አጠናክረው በመያዛቸው እጅግ በጣም ደስ ያሰኛል። ሌላው ባህላችን ወንጀልን ለመከላከል ያለው ሚና የላቀ ስለሆነ ሁሉም ማህበረሰብ እነን ተረርቶ ባህላችንን አጠናክሮ በመያዝ ባህላችን ወንጀልን ለመከላከል ያለው አስተዋጽኦ ከፍተኛ ስለሆነ ጉል ድርሻ ይጫወታል ብለን አስባለን እንደ ፖሊስ። ወጣቶቹ እጅግ በጣም የሚበረታቱ ናቸው። ደስ የሚያሰኝ ተግባር ነው የፈጸመው ያለው። ይሄ ሌሎችም አካባቢዎች እንደዚህ አይነት ተግባር ቢፈጽሙ አንድነት ጋሻ ነው የሚሆነው። በጋራ በመተባበር የተሻለ ትልቅ ስራ ይሰራል። በተለይ በየአካባቢው ላይ ያሉ አቅመ ደካማ ሰዎችን ቤታቸውን ከመጠገን ቤታቸውን ከመስራት ይሄ ዛሬ ተጀመረው አድጎ የተሻለ ሆኖ እንደምናይ እርግጠኛ ነኝ። ህብረተሰቡ ባህልን ከማስቀጠል አያቶቻችን ወይንም አባቶቻችን ባህላቸውን አስተላልፈውልናል። እነሱ የሰጡንን መልካም ባህል ደግሞ ይዞ ማስቀጠል የሁላችንም ግዴታ ነው። ከዚህ ጋር ተያይዞ በየአካባቢያችን ሁሉም ወጣት ወንጀልን በጋራ በመከላከል ህብረተሰቡ ያለምንም የስጋት የወንጀል ስጋት በሰላም ወጥቶ በሰላም እንዲገባ ወጣቱ ጉልህ ሚና ስለሚጫወት ወጣቱ በዚህ መልኩ በከፍተኛ ሁኔታ ከፖሊስ ጋራ ተቀናይቶ ጥሩ ስራ እየሰራ ነው ያለው። አሁንም ይሄንን አስቀጥሎ ውጤታማ ስራ እንዲሰራ የበለጠ ጥረችን እናስተላልፋለን። ውድ ተመልካቾቻችን እንግዲህ የቡሄ ቅኝታችን የተከታተላችሁትን ይመስል ነበረ። የቡሄ በዓል ሲከበር እንግዲህ እንደምናውቀው ከታሪክም ሲወርድ ሲዋረድ እንደመጣው ሁለት አይነት አከባበሮች እንዳሉት የሚታወቅ ነው። እንግዲህ በሀገራችን ታሪክ መንፈሳዊ እሴትና ባህላዊ እሴቶች አሉት ቡሄ ሲከበር ማለት ነው። መንፈሳዊ እሴቱ በአብያተ ክርስቲያናትና መንፈሳዊ ተማሪዎች በጋራ በመሰባሰብ መንፈሳዊ እሴቱን ጠብቀው መንፈሳዊ ምስጢራቱንና ታሪካዊ ዳራውን ጠብቀው የሚጨፍሩት ጭፈራና የሚያከናውኑት መንፈሳዊ እሴት ነው። ሌላኛው ደግሞ እንግዲህ ባህላዊ እሴቱን ይዞ ከመንፈሳዊ እሴቱ ጋር አንድ ላይ ተዋህዶ የሚከበርበት ባህላዊ አከባበር ነው። እንግዲህ በገጠሩ አካባቢና በከተማው አካባቢ የተለያዩ አከባበሮች አሉት። ስለዚህ አሁን የቃኘነው ይሄኛው አከባበር አይነት በከተማ አካባቢ ወጣቶች እንዴት ያከብራሉ የሚለው ነው። እንግዲህ ለመቃኘት የሞከርነው መንፈሳዊውና ባህላዊ እሴቱ ተቀላቅሎ እንዴት እንደሚከበር ነበረ። ቅኝቱን ወደ እናንተ ያደረስንላችሁ። ከዚህ ጋር በተያያዘ ደግሞ ወጣቶቹ መንፈሳዊ በዓላትን የሚሆን ማንኛውንም በዓላቶች ሲያከብሩ የተለያዩ በጎ አድራጎት ተግባራትንና ሀገራዊ ግዴታዎቻቸውን ከመወጣት አንጻር የሚያከናውኗቸው ተግባራቶች እጅግ በጣም የሚበረታቱ ናቸውና ሌሎችም ወጣቶች እንደዚሁ በዓላትን ሲያከብሩ ለሀገራቸው በሚጠቅም ነገር እንዲያከብሩ ከማድረግ አንጻር ትልቅ ሚና ስላለው እንደ ትምህርት አድርገን ይህንን ፕሮግራም ለእናንተ ልናስቃኛችሁ ሞክረናል ማለት ነው። እንግዲህ ፕሮግራማችን ይህንን ይመስል ነበረ። ቀበሌ 17 አካባቢ ህብረት ጸሬድስ ወጣቶችና እንዲሁም የአካባቢ ወጣቶች በጋራ በመሆን ቡሄን ደመራ እየደመሩ ቡሄን ያከበሩበት በዓል ነበረ። ይህንን ያማረ ምስል ሲቀርጽልን የነበረው ካሜራማናችን ፍጹም መኩሪያ ነበረ። ያማረ ምስል ያማረ ፕሮግራም ወደ እናንተ ስናደርስላችሁ የነበረው ፍጹም መኩሪያና ዳንኤል ሳሌ አዘጋጁ አብረናችሁ ነበርን። እንግዲህ መልካም ጊዜ ከእለቱ ቀሪ የሐረሪ ቴሌቪዥን ፕሮግራም ጋር